ጤና ይስጥልን ተመልካቾቻችን፣ የሰዓቱ ዜና ማቀርብላችሁ አማርኛ ነው። ታላቁ የኢትዮጵያ ህዳሴ ግድብ ንድፍ ስራ ላይ በተደረገ ማስተካከያ ግድቡ ቀደም ብሎ ከተቀመጠው 5250 ሜጋዋት ማለፍ 6000 ሜጋዋት ማመንጨት እንደሚችል ተገለጸ። የታላቁ የኢትዮጵያ ህዳሴ ግንባታ ህዝባዊ አስተሳትፎ አስተዋዋሪ ብሔራዊ ምክር ቤት ሁለተኛ መደበኛ ጉባኤውን አካሂዷል። የምክር ቤቱን የስራ አፈጻጸም ሪፖርት ሀብታሙ ጣይር ተከታትሎታል። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ከባለሀብቱና ከመንግስት ሰራተኛው ለግድቡ ግንባታ የተለገሰውና ቃል የተገባው ገንዘብ በአግባቡ ወደ ኢትዮጵያ ልማት ባንክ እየገባ መሆኑ ነው በሪፖርቱ የገለጸው። በአውሮፓና አሜሪካ የሚገኙት ኢትዮጵያውያንና ትውልድ ኢትዮጵያውያን በዓለማችን ለአራት ዓመታት የዘለቀው የኢኮኖሚ ቀውስ ሳይበግራቸው ለግድቡ ግንባታ የሚያደርጉት ድጋፍ እየጨመረ መሆኑን በሪፖርቱ ተገልጿል። በተለይ በመካከለኛው ምስራቅ የሚገኙ ኢትዮጵያውያን ለግድቡ ግንባታ አስተዋጽኦ ለማድረግ ያሳዩት ተነሳሽነት የሚደነቅ መሆኑም በሪፖርቱ ሰፍሯል። ከባለፈው ዓመት ክረምት ጀምረው በአካባቢ ጥበቃ ስራ ላይ ተሰማርተው ለአባይም ይሁን ለሌሎች የሀገሪቱ ወንዞች ህልውና መጠበቅ አስተዋጽኦ ያደረጉት አርሶ አደሮችና አርብቶ አደሮች በቀጣይ ሁለት ወራት ወደ ቦንድ ግዢ ለማሰማራት አቅጣጫ መቀመጡም ነው የተነገረው። የሚከናወነው የቦንድ ግዢም በፈቃደኝነት ላይ የተመሰረተ እንደሚሆን ነው የምክር ቤቱ ጸሐፊና የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ በረከት ስምኦን የተናገሩት። አቅሙ የፈቀደውን ልቦና የፈቀደውን ያክል ብቻ መሆን አለበት። በማንኛውም መንገድ የኮታ አሰራር እንዳይኖር ጥንቃቄ መደረግ አለበት። በዚህ ረገድ አንዳችም አይነት የመልካም አስተዳደር ግምት እንዳይታይ እናድርግ ተብሎ በዚህ ልክ ነው እንቅስቃሴ እየተካሄደ ያለው። በአሁኑ ወቅት የግድቡ ግንባታ 6% ተጠናቋል። በተያዘው ዓመት መጨረሻም የግንባታው 13% ይጠናቀቃል ተብሎ ታቅዷል። ግድቡ የሚፈጀውን የወጪ መጠንና የጊዜ ርዝመት ለመቀነስ የኃይል ምንጩን ደግሞ ለማሳደግ የተደረገው ጥረትም ስኬታማ መሆኑን አቶ በረከት አስታውቋል። ብረታ ብረት ኮርፖሬሽንን የመሳሰሉ የሀገሪቱ የኢንዱስትሪ ማዕከላት ለኮንትራክተሩ የግብዓት አቅርቦት በመስጠታቸውና በተደረጉት ተከታታይ ድርድሮች በቢሊዮን የሚቆጠር ገንዘብ ማስቀነስ መቻሉን ገልጸዋል። ፕሮጀክቱ የሚያመነጨውን የኃይል መጠን ለመጨመር ቴክኒካሊ የሚቻለውን ሁሉ ለማድረግ ቃል የተገባበት ሁኔታ ነው የነበረው። በዚህ መሰረት በተደረገ ጥረት ከ5250 ወደ 6000 ሜጋዋት አካባቢ ማሳደግ የሚቻል መሆኑ የተረጋገጠበት ሁኔታ ተፈጥሯል። የዋና ኢነርጂ ሚኒስትሩ አቶ አለማየሁ ተገኑ የሚገኘው ተጨማሪ 750 ሜጋዋት ሀገሪቱ በለስና ተከዜ ወንዞችን ገድባ ካገኘችው የኃይል መጠን ጋር የሚነጻጸር ነው ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጸሐፊ አቶ በረከት ስምኦን በተደጋጋሚ በተሰራው የዲፕሎማሲ ስራ ግድቡን ለቀጠናው ሀገራት ያለውን የጋራ ጥቅም በአሁንታዊ የሚዘግቡ ዓለም አቀፍ ሚዲያዎች ሽፋን 80% ገደማ ደርሷል ብለዋል። ሀገሪቱ የታዳሽ ኃይል የኤሌክትሪክ ኃይልን በጋራ ለመጠቀም ወደ ጅቡቲና ሱዳን የጀመረችው የመስመር ዝርጋታ እንዲሁም ወደ ኬንያና ሰሜን ሶማሊያ ለመላክ መዘጋጀቷ የግንባታ መርሃ ግብሩ በዓለም አቀፍ ደረጃ ያለው ተቀባይነትን እንዳሳደገውም በሪፖርቱ ተገልጿል። በኢትዮጵያ መከላከያ ሰራዊትና በሶማሊያ የሽግግር መንግስት ወታደሮች ነጻ በወጣቸው የበለደወይን ከተማ የተገኘውን ሰላምና መረጋጋት ማስቀጠል በሚቻልበት ጉዳይ ላይ ውይይት ተደረገ። ውይይቱ ያደረጉት የሀገር ሽማግሌዎችና የሃይማኖት መሪዎች ከጥምር የሰራዊቱ አባላት ጋር ነው። በበለደወይን የኢትዮጵያ መከላከያ ሰራዊት አዛዥ ኮሎኔል ገብረ መስቀል ገብረ እግዚአብሔር የአካባቢ ማህበረሰብ የአልሸባብ ቡድን አባላት እጅ እንዲሰጡና ወደ ሰላማዊ ኑሮ እንዲመለሱ የጀመረውን ተግባር እንዲያጠናክር ጠይቀዋል። የሀገር ሽማግሌዎች፣ ሃይማኖት መሪዎችና የከተማዋ ነዋሪዎች በአልሸባብ ከሚደርስባቸው ስቃይ ነጻ እንዲወጡ የኢትዮጵያ መከላከያ ሰራዊት ላደረገው ድጋፍ ምስጋና አቅርበዋል። በቀጣይ ተገናኝ ውጤት ለማስቀጠል አብረው እንደሚሰሩ መናገራቸውን ከሀገር መከላከያ ሚኒስቴር የደረሰን መረጃ ያመለክታል። የደቡብ ኮሪያ ዓለም አቀፍ የትብብር ኤጀንሲ 32 ሚሊዮን ብር የሚጠጋ ውጪ በአርዞን ሄጦሳ ወረዳ ሞዴል የገጠር ቀበሌን ገነባ። ግንባታው ለአካባቢ ማህበረሰብ ከሚኖረው ጠቀሜታ ባሻገር የሁለቱን ሀገራት የልማት ትብብር እንደሚያሳድገው ተገልጧል። መሰል ፔፕሳ በኦሮሚያ ክልል አርሲ ዞን ሄጦሳ ወረዳ የቡልቻና ቀበሌ ነዋሪዎች የማህበራዊ አገልግሎት አቅርቦት ችግር ነበረባቸው። ንጹህ መጠጥ ውሃ፣ መንገድና ትምህርት ቤት ለነዋሪዎቹ ያልተሟሉ ጉዳዮች ነበሩ። አሁን ግን ይህ ሁሉ ችግር ተወግዶልናል ይላሉ የቀበሌዋ ነዋሪዎች።
መንገድ ንጹህ የመጠጥ ውሃ ትምህርት ቤትና ቤት ሰርተውልናል። ከዚህ በፊት ሲያስቸግሩ የነበሩትን ማህበራዊ አገልግሎቶችን አሟልተውልናል። እነሱ የሰሩልን ተቋማት በባለቤትነት ተንከባክበን በአግባቡ እንጠቀማለን። በጣም ተረክነረ ትሬሽ ከዚህ በፊት ከፍተኛ ችግር ውስጥ ነበርን። አሁን ግን በርካታ ጥቅሞች አግኝተናል። በተለይም ይህ የእህል ወፍጮ በአካባቢያችን ስለተተከለልን ሴቶቻችን በቅርብ አገልግሎት በማግኘታቸው ያለው ሁኔታ ጥሩ ነው። ለጠቅላይ ሚኒስትሩ ትልቁ ድርሻ የወሰደው በደቡብ ኮሪያ ዓለም አቀፍ ትብብር ኤጀንሲ 32 ሚሊዮን ብር በሚጠጋ ወጪ ላለፉት 16 ወራት ተግባራዊ የተደረገ የልማት ፕሮጀክት ነው። ከኢትዮጵያ መንግስት ጋር በትብብር የተሰራው በዚህ ፕሮጀክት 50 ሞዴል ቤቶች፣ 32 ዘመናዊ የከብቶች በረትና 4.2 ኪሎ ሜትር መንገድ ይገኙበታል። ከዚህ በተጨማሪ በቀበሌዋ የእርሻ ስራን ለማገዝ 2 ትራክተሮች ተሰጥቷል። ባዮጋዝን የማስፋፋት ስራም ተሰርቷል። የደቡብ ኮሪያ ገጠር ልማት ተቋም ኃላፊ ዶክተር ቾንግ ኪ ሃን እንዳሉት እነዚህና ሌሎች የተሰሩት የልማት ፕሮጀክቶች የቀበሌዋ ነዋሪዎች ዘመናዊ የአኗኗር ዘይቤ እንዲኖሩ የሚያግዙ ናቸው። በኢትዮጵያ የደቡብ ኮሪያ ኤምባሲ አማካሪ ሚስተር ኪም ጆንግ ዋን በቦልቻና ቀበሌ የተሰሩ ፕሮጀክቶች ሲመረቁ እንዳሉት በደቡብ ኮሪያና በኢትዮጵያ ትብብር የተሰሩ እነዚህ ፕሮጀክቶች የሁለቱ ሀገሮች ወዳጅነት ማሳያ ናቸው። ሀገራቸው ከኢትዮጵያ ጋር ያላት ወዳጅነት ይበልጥ ለማጠናከር እንደሚሰራ አማካሪው ተናግሯል። ደቡብ ኮሪያ ያላትን ልምዶች በማካፈል የኢትዮጵያን እድገት ታግዛለች ብሏል። Taking this opportunity on behalf of Korean government, I'd like to reiterate ኮሪያ ለኢትዮጵያ የምታካፍለውን የልማት ተሞክሮችን አጠናክራ ለመቀጠል ያላትን ቁርጠኝነት በዚህ አጋጣሚ የኮሪያን መንግስት ወክዬ ላረጋግጥላችሁ እወዳለሁ። በተለይም የግብርና ልማት ላይ ያለንን ተሞክሮ ለማካፈል ከኢትዮጵያ መንግስት ጋር ይበልጥ ተቀራርበን እንሰራለን። አርሲዝም ዋና አስተዳዳሪ አቶ አብዱል ቃድር ሁሴን የኮሪያ መንግስት ያደረገው ድጋፍ አመስግነው ህብረተሰቡን በሞዴልነት የተሰሩትን ስራዎች ለማስፋፋት ትኩረት መስጠት እንዳለበት አስገንዝበዋል። በበኒ ህዳሴው ማዕከል ላይ 13 ቀናት የስነ ልቦናና የክህሎት ስልጠና የወሰዱ ከ1800 በላይ ጎዳና ተዳዳሪ ወጣቶች ወደ ስራ ለመሰማራት ዝግጁ መሆናቸውን ገለጹ። በ30 ማህበራት የተደራጁት ወጣቶች ከመጪው ሰኞ ጀምረው ተጨማሪ ስልጠና ወስደው ወደ ስራ ይሰማራሉ። አበግርማ ወጣት ጸጋዬ ያለፉትን አመታት መኖሪያውን በጎዳና ላይ ነበር ያደረገው። መስራት የሚችልበት አቅም ቢኖረውም እድሉን ሳያገኝ ቆይቷል። ይሁን እንጂ አሁን በቦሌው የህዳሴው ማዕከል የወሰደው የስነ ልቦናና የክህሎት ስልጠና ህይወቱን ለመቀየር የሚያስችል ተስፋ አሰንቆታል። ማለት በዚህ ነው በጣም ዝግጁ ነው። ዝግጁነት እንዴት ነው? የተሰጡን ትምህርቶች አሉ፣ ማህበራዊ ችግርና መንስኤዎቻቸው፣ የህይወት ክህሎት ስልጠና እና ግብን መመስረት፣ የራስን ግብ መስርተ እንዴት መለወጥ እንደምችል፣ የጎዳና አስከፊ ህይወት ገጽታዎችን እሱን አይተናል። እና አሁን ለመለወጥ በቃ እኔ ቁርጠኛ ነኝ። ማለት ካልሰራ ምናምን መለወጥ እንደማችለው ነው። መስራት ደግሞ ግድ ነው፣ እንሰራለን። በቃ እኔ ለወደፊቱ ማለት ሰርቼ መለወጥ ነው የምፈልግ። የራሴን ግብ መስርቻለሁ። ከሆኑ ራዕይንም ተስፋዬንም ሰንቄ ነው ያለሁት ማለት ነው። እንደ ጸጋይ ሁሉ በቦሌ ማዕከል ለ13 ቀናት የተሰጠውን የስነ ልቦናና የክህሎት ስልጠና የወሰዱ 1800 ወጣቶች አሁን ራሳቸውንም ሆነ ማህበረሰቡን ለመጥቀም ከሚችሉበት ደረጃ መድረሳቸውን ነው የሚገልጹት። በስልጠናው ወቅት በመሰረቱ 32 ማህበራት ወደ ስራ ለመግባት ዝግጅት እያደረጉ ነው። አሁን ከወሰዱ ስልጠና በተጨማሪ ለ17 ቀናት ደግሞ በድንጋይ ንጣፍ ስራ እንደሚሰለጥኑ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ታደሰ በንቲ ገልጸዋል። ቢሮው በጎዳና የሚኖሩ ወጣቶችን ህይወት ለመቀየር የጀመረው ተግባር አሁን ውጤት እያመጣ እንደሆነ ኃላፊው ገልጸዋል። በመጀመሪያ ዙር ስልጠናውን የወሰዱት ወጣቶች በአጭር ጊዜ ውስጥ ከእለት ፍጆታቸው አልፎ መቆጠብ መቻላቸውን አቶ ታደሰ ተናግረዋል። ከ16000 እስከ 20000 ብር በግል ደግሞ ቆጥበዋል። ስለ ቅድመ አንዱ ማህበር የሚገልጸውን ሰምተሃል። 55000 ብር አካባቢ ለ11 ልጆች 51000 ብር አካባቢ በማህበር ለአንዱ ማህበር ብቻ አላቸው። ይህ ተጠራቅሞ 2 ሚሊዮን ብር ሆነ። በግላቸው ደግሞ ከ16000 እስከ 20000 ብር ያላቸው ልጆች። የአዲስ አበባ ከተማ አስተዳደር በከተማዋ የሚታየውን የስራ አጥ ቁጥር ለመቀነስ ተግባራዊ ማድረግ የጀመረው ፕሮግራም በቀጣይም ሌሎች ወጣቶችን ተጠቃሚ እንደሚያደርግ ተገልጿል። ከውጭ ኩባንያዎች ጋር ጄኔቲክ ሀብት ጥቅም ተጋሪነት ስምምነት በሚደረግበት ወቅት የተለያዩ አካላት በቅንጅት መሳተፍ እንዳለባቸው ተመለከተ። የጤፍ ጄኔቲክ ሀብት ጥቅም ለመጋራት ከአንድ ኔዘርላንድ ኩባንያ ጋር የተደረገ ስምምነት አፈጻጸም ችግር ዙሪያ ምክክር ተደርጓል። አበባ ኃይሌ
የብዛው ህይወት ጥበቃ ኢንስቲትዩት በአዳማ ለህዝብ ተወካዮች ምክር ቤት አባላትና ሌሎች አካላት ያዘጋጀው አውደ ጥናት በጄኔቲክ ሀብት አርክቦትና ጥቅም ተጋሪነት ረገድ ግንዛቤ መፍጠር ላይ ያተኮረ ነበር። በኢትዮጵያ በ1997 ሄልዝ ኤንድ ፐርፎርማንስ ፉድ ኢንተርናሽናል ከተባለ የኔዘርላንድስ ኩባንያ ጋር የጤፍ ጄኔቲክ ሀብት ላይ የተደረገ የአርክቦትና ጥቅም ተጋሪነት ስምምነት ዋነኛው የመወያያ አጀንዳም ነበር። በስምምነቱ አፈጻጸም የታዩ ክመቶች ሁለተኛ በሆነ ከኖርዌይነት ተጣጡ ባለሙያዎች ተጠንቷል። ጥናቱ እንደሚለው ታዲያ ስምምነቱ በይዘት ደረጃ የኢትዮጵያን ጥቅም የሚያስጠብቅ ነበር። ሆኖም ግን ኩባንያው በክፍያና በምርምር ረገድ ማድረግ የነበረበትን ድጋፍ ሳይሰጥ መቅረቱን የብዛው ጥበቃ ኢንስቲትዩት ዋና ዳይሬክተር ዶክተር ገመዶ ዳሌ ገልጸዋል። በአጠቃላይ ኩባንያው የወሰዱት የተናጠል እርምጃ ከዛም ቀጥሎ ደግሞ ጥቅም ያለመጋራት ችግር አሳሳቢ ጉዳይ ነበር። ይሄንንም በጥናቱ ተመላክቷል። ሌላው ጥቅም አለመጋራቱ ብቻ ሳይሆን ከሙያ ውጪ በአንዴ ከስር ያለው ብሎ ፍርድ ቤት ሄዶ ያንን ማሳወጅ ራሱ ከውል መንፈስ ውጪ ነው፣ ከነበረውም ሀሳብና አላማ ውጪ ነው። ከዚህም ባሻገር ኩባንያው በጤፍ አመራረትና አጠቃቀም ስርዓት የባለቤትነት መብትን በአውሮፓ ለብቻ ወስዷል። የአመራረት ዘዴው በመሰረታዊነት የኢትዮጵያ ቢሆንም ዶክተር ገመዶ አቅምን በማጠናከር በጄኔቲክ ሀብቱ ላይ ያለንን አጠቃላይ የባለቤትነት መብት የማስመለስ ዘመቻ እንደሚካሄድም አስታውቀዋል። ከሁሉም በላይ ግን ወደፊት በጄኔቲክ ሀብት አርክቦትና ጥቅም ተጋሪነት ዙሪያ የቅንጅታዊ አሰራር አስፈላጊነት ትምህርት የተወሰደበት ነው ብለዋል። ይሄ ኩባንያ ሀገራችን ውስጥ ካለ የምርምር ተቋም ጋር ነው ለረጅም ዓመታት ያሉንን ሀብቶች ሲወስድ የነበረው እና ሀገር ውስጥ ያሉ ተቋማት ተቀናጅቶ ተናቦ መረጃውን በአግባቡ እየተለዋወጡ ቢሰሩ ኖሮ ለዚህ አደጋ እንዳይደረግም ነበር እና ቅንጅታዊ አሰራርን ማጠናከር የግድ ነው የምለው። ስለዚህ ወደፊት በምናደርጋቸው ማንኛውም የውል ስምምነቶች የሚመለከታቸው ተቋማት በሙሉ በትክክል እና በአግባቡ እንዲሳተፉ አድርገን የጋራ ውሳኔን፣ ምክንያቱም የሀገር ጉዳይ ነው፣ በሀገር ጉዳይ ላይ በጋራ የወሰንን መሄድ አለብን። ይህንን ከዚህ የወሰንን ትምህርት ነው። ለብዝሃ ጥበቃና ዘለቄታዊ አጠቃቀም ዓለም አቀፍ ሕጎችን ተቀብሎ ማጽደቅ የጄኔቲክ ሀብት ባለቤትነትን ለመጠበቅ የጎላ ሚና እንዳለውም ነው በአውደ ጥናቱ ላይ የተገለጸው። ከዚህም አንጻር በናጎያ ፕሮቶኮል ዙሪያ ተሳታፊዎቹ መክረዋል። ፕሮቶኮሉ የጄኔቲክ ሀብትን ለሚሰጡና ለሚቀበሉ ወገኖች ግልጽ የሆነ ሕጋዊ ስርዓትን ይዘረጋል። የቴክኖሎጂ ሽግግር በሀገሮች መካከል እንዲኖር ቀልጣፋ ስርዓትንም ያሰፍናል። የናጎያ ፕሮቶኮልን እስካሁን 92 ሀገሮች ፈርመውታል። ሆኖም ግን ህግ ሆኖ የሚጸድቀው እስከ መጪው ሐምሌ 50 ሀገራት የህጋቸው አካል አድርገው ሲያጸድቁት ብቻ ነው። ኢትዮጵያም ይህንኑ ፕሮቶኮል እስከዛው ታጸድቃለች ተብሎ ይጠበቃል። በሰሜን ጎንደር ዞን 22 ወረዳዎች ያለውን የግብርናና ምርት በእጥፍ ለማሳደግ የመስኖ ልማትን ከተፈጥሮ ሀብት ጥበቃ ስራ ጋር በማቀናጀት እየተሰራ ነው። በዞኑ መስኖ ከተሸፈነው 50 ሺህ ሄክታር መሬት 6.3 ሚሊዮን ኩንታል ምርት እንደሚገኝ ተገልጧል። ሰይድ አለሙ። የደንቢያ ወረዳ በሰሜን ጎንደር ዞን ካሉት 22 ወረዳዎች በመስኖ ስራ በግንባር ቀደምትነት ተጠቃሽ የሆነ መጥቷል። እስካሁንም 11 ሺህ ሄክታር መሬት በተለያዩ መስኖ አማራጮች ለምቷል። በዚህ ሂደት ውስጥ ታዲያ ካለፈውና በመስኖ ስራ ከገባ ገና 8 ወራት የሆነው ወጣት በላይ ታደሰም ከ2 ሄክታር መሬት ከዘራው ድንችና ቲማቲም ሽያጭ ከ60 ሺህ ብር በላይ አግኝቷል። ለዚህ ውጤታማነቱ ደግሞ ዘመናዊ የግብርና ግብዓቶችን መጠቀሙ ጭምር ነው። አሁን በዚህ ከመጣው ጀምሮ እኔ አላግኝቻለሁ ይያለሁ። አንድ ደግሞ በቀጣይ ቢያንስ በሳምንት ውስጥ የሚጫን ቢያንስ አንድ መኪና የሚሆን አንድ 40 ኩንታል ምናምን ሽንኩርት አለኝ። ይሄን እንግዲህ ይሄን ደግሞ እያደረኩኝ አሁን ደግሞ በሚቀጥለው አመት ያው ግድ እያደረኩ ነው። ምን አመጣሽ ሞተር ከመጣልኝ በኋላ በአመት እንግዲህ ሽንኩርት ይለማል። ነጭ ሽንኩርት፣ ቀይ ሽንኩርት፣ ድንች አሁን ስለሰው ሲለማ ይወጣ ነው። ቤተሰቡ በሙሉ ችግረኛ አይደለም ደስተኛ ሆኖ ነው የሚኖር ማለት ነው። እንደ በላይ ሁሉ በአነስተኛ ተፋሰስ ላይ መሰረት ያደረጉ የመስኖ ተጠቃሚዎች የተበራከቱ በመምጣታቸው የደንቢያ ወረዳ አመታዊ የምርት መጠን ወደ 3.6 ሚሊዮን ኩንታል ከፍ እንዲል አድርጎታል። ከዚህ ውስጥ 1.6 ሚሊዮኑ ከመስኖ የሚገኝ ነው ብለዋል የወረዳው ዋና አስተዳዳሪ አቶ በሁሉ አንተነህ። 13654 ሄክታር ዘንድሮ እናለማለን ብለን ያቀድ ነው። ስለዚህ በዚህ መሰረት ሁሉም ያልደረሳቸው አካባቢዎችም እንዲደርሳቸው በማድረግ በኩል አሁን ምናልባት ጊዜ ካላጠረን መስኖ ማለማበት ቀበሌ የለንም።
በከታይም በወረዳው በመስኖ መልማት የሚችለውን 17000 ሄክታር መሬት ሙሉ በሙሉ ለመሸፈን ካርሶ አደሩ ጋር በቅርበት እየሰራ ነው ብሏል። በመስኖ ልማት የተሰማሩ ካርሶ አደሮችም ገበያ ተኮር ምርቶችን በማምረታቸውና የተሻለ ውጤት በማግኘታቸው በባህላዊም ሆነ በዘመናዊ የመስኖ ስራ እንዲገፉበት አድርጓቸዋል።